ምዕራፍ 8 የገንዘብ ምደባ ገንዘብን መመደብ ወይም በጀት መያዝ ምን ያህል ገንዘብ እንዳለውት ለማወቅ ይረዳል ከመንግስት ወይም እና ከለጋሾች የገንዘብ ድጋፍ የሚያገኙ ከሆነ መጠኑ የተወሰነና መሰረታዊ ፍላጎቶችን ለመሸፈን ብቻ የሚበቁ ናቸው በድጋፍ የሚያገኙት የገንዘብ መጠን በተለያዩ ጉዳዮች ላይ ይመሰረታል እነዚህም የቤተሰብ ብዛት የቤተሰብ አባላት ዕድሜ የሚኖሩበት ቦታና የቤተሰብ ፍላጎትን እንዲሁም ሌሎች የገቢ ምንጮች ናቸው እነዚህ ድጋፎች ቀጣይነታቸው የሰፈራ ፕሮግራምን መሰረት ያደረገ ነው እንዳሉበት የግል ሁኔታም ተጨማሪ ክፍያ ሊቀበሉ ይችላሉ ይህ ክፍያ የሚከተሉትን ሁኔታዎች ሊያካትት ይችላል አዲስ የተወለደ ህፃን ልጅ ያለበት ቤተሰብ ዕድሜያቸው ከ65 ዓመት በላይ የሆኑ ሰዎች የተለየ አመጋገብ የሚያስፈልጋቸው ሰዎች ወይም ለመኖሪያ ቤት ተጨማሪ ድጋፍ በካናዳ እንደሚኖሩበት አካባቢ የኑሮ ውድነት ይለያያል ከአንድ ግዛትና አካባቢ ወደ ሌላው በትልልቅ ከተሞችና ገጠራማ አካባቢዎች እናም በሚኖሩበት ማህበረሰብ መካከል ይለያያል አንድ ጊዜ በቋሚ ቤቶ መኖር ከጀመሩ በኋላ እንደ የቤት ኪራይ ክፍያ የአገልግሎት ክፍያዎችን በየወሩ በሰዓት መክፈልና ምግብ መግዛት ያሉ መሠረታዊ የኑሮ ወጪዎችና አስፈላጊ ክፍያዎችን መፈጸም ይኖርቦታል ገንዘብን መመደብ ወይም በጀት መያዝ ምን ያህል ገንዘብ እንዳለውት ለመከታተልና ምን ያህል ማውጣት እንደሚችሉ ለማወቅ ይረዳል ተከታዮቹ ገንዘብ ለመቆጠብ የሚረዱ ጠቃሚ ነጥቦች ናቸው መኖሪያ ቤት ወይም አፓርታማ ከአንድ ሰው ጋር በመጋራት የቤት ኪራይ በጋራ መክፈል ክፍያው ሁሉንም አገልግሎት ያሟላ ማለትም ማሞቂያ ዋና ኤሌክትሪክ አገልግሎትን ያጠቃለለ የሚከራይ ቤት መፈለግ ይህ ቋሚ ወጪ በመሆኑ ገንዘቦውን ለመመደብ ያግዞታል ካልሆነ ለተለያዩ አገልግሎቶች የሚያወጡት ወጪ ከቤት ኪራዮ ውጪ ይሆናል እናም እንደ ግል አጠቃቀሞ ወጮ የተለያየ ይሆናል መኪና ከመግዛት ይልቅ የህዝብ ትራንስፖርት አገልግሎት መጠቀም ይችላሉ ምግብ ከማዘዝና ሬስቶራንቶች ውስጥ ከመመገብ ይልቅ ለምግብ የሚሆነውን ምግብ በመግዛት ቤት ውስጥ ምግብ ማብሰል ይችላሉ ቅናሽ ዋጋ ያላቸው ምርቶችን መግዛትና ወደ ቅናሽ ዋጋ መደብሮች መሄድ አቅርቦቶችን ለማነጻጸር የተለያዩ የመደብሮች በራሪ ወረቀቶችን መመልከት ተንቀሳቃሽ ስልክ እንዲሁም የመስመር ስልክ ከመያዝ ይልቅ የመገናኛ ወጪዎችን ለመቀነስ አንዱን ብቻ መምረጥ ይቻላል እንዲሁም ደግሞ የረጅም ርቀት የስልክ ጥሪዎችን ለማድረግ በይነመረብ መጠቀም ወይም የመደወያ ካርዶችን መግዛት ይችላሉ በቤተ መጽሐፍት እንዲሁም የህዝብ መሰብሰቢያ በሆኑ አካባቢዎች ያለውን ነፃ የበይነ መረብ አገልግሎት መጠቀም ይችላሉ ለተንቀሳቃሽ ስልክ ለቴሌቪዥን ለበይነ መረብ ለቤት ውስጥ ቁሳቁስ ለመኪና ስምምነት ወይም የክፍያ እቅድ ከመምረጦ አስቀድሞ ደንቦችንና ሁኔታዎችን በንጽጽር መመልከትዎን እርግጠኛ ይሆኑ ሊገኙ የሚችሉ ቅናሾች ካሉ ይፈልጉ በሚቀበሉት ገንዘብ መኖር እንዲችሉ ወጪዎችዎን ይመድቡ ወይም በጀት ያድርጉ ብዙ ወጪ የሚያወጡ ከሆነ ብዙ ገንዘብ ሊቀበሉ አይችሉም ድጋፍ ከሚያደርግልዎት የሚቀበሉትን የተወሰነ ገንዘብ በኃላፊነት ስሜት እንዴት መጠቀም እንዳለቦት ምክር ማግኘት ይችላሉ ለምሳሌ በአቅራቢያው ቅናሽ ዋጋ ያለው የልጆች እንክብካቤ መኖር አለመኖሩን ለጋሾቹን ወይም በመንግስት የሚደጎም ድርጅትን መጠየቅ ይችላሉ አሊያም ከሌሎች ወላጆች ጋር በጋራ ኃላፊነት መውሰድ ይችላሉ እነርሱም ቅናሽ ሽያጭ የሚገኝባቸውን እንዴት እንደሚያገኙ ቅናሽ ያላቸው ኩፖኖችን እንዴት መጠቀም እንደሚችሉ የንጽፅር ግብይት እንዴት ማድረግ እንደሚቻል እንዲሁም የግለሰብ ሽያጮች ሲኖሩ እንዴት ማወቅ እንደሚችሉ ሊነግሮት ይችላሉ ከሚቀበሉት የገንዘብ መጠን ጋር ተመጣጣኝ የሆነና ከእውነታው ያልራቀ አስተሳሰብ ካለውት በካናዳ የተረጋጋ ህይወትን ለመምራት ያግዞታል